ሰላም ጤና ይስጥልን በመላው ዓለም የምትገኙ የሮሃ ቲቪ ተከታታዮች የዛሬ የኢካቲት 22 ቀን 2015 ዓ.ም ምህረት የምሽት ዜናዎችን ይዘንላችሁ ቀርበናል በዚህ ምሽት ዜናችንም ህዳር 25 የሴቶችና ህፃናት መብት ጥበቃና ማህበራዊ ተሐድሶ ማዕከል የሰጠውን መግለጫ እናሰማቸዋለን እየቀጠለ ስለሄደው የህገወጡ ቡድን ወረራም የምንላችሁ ይኖራል አዲስ አበባ ዩኒቨርሲቲ የሰነድ ስርቆት እንደተፈጸመበት ተሰምቷል በሰፊው ዳሰነዋል በኢትዮጵያ የሰባዊ እርዳታ ለማቅረብ 4 ቢሊዮን ዶላር ያስፈልጋል ተብሏል እንገራለን በትግራይ ክልል በሚቋቋመው ጊዜያዊ አስተዳደር ላይ የሚመክረው ስብሰባ ዛሬ ተጀምሯል ዘገባውን ይዘናል ባልድራስ ፓርቲ ለምርጫ ቦርድ ደብዳቤ አስገብቷል እናሰማችኋለን የአማራና የኦሮሚያ ክልል ከፍተኛ አመራሮች ባደረጉት ውይይት ላይ የጋራ መግለጫ አውጥተዋል ይዘንላችኋል ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል የሮሃ ቲቪ ወቅታዊና ህቀኛ መረጃዎች እንዲደርሷችሁ ቻናሉን ሰብስክራይብ ላይክ እና ሼር በማድረግ አሁኑኑ ቤተሰብ ይሆኑ የመጽሐፍ መረቃ የሰብአዊ መብት ተሟጋቹ አቶ ያሬድ ኃይለማርያም በሰብአዊ መብቶች ትግል ውስጥ ከሁለት አስርት ዓመታት በላይ ባሳለፉት የትግል ጊዜ ውስጥ የገጠሟቸውን ውጥ አውረዶች የመብት ተሟጋቹ ትውስታዎች ከማጂ እስከ ጄኔቭ በሚል ርዕስ በመጽሐፍ ከትቧል ይህ መጽሐፍ ከዚህ በፊት ለማንም ያላካፈሏቸውን ገጠመኞቻቸውና በርካታ ትውስታዎቻቸው እየተካተቱበት ነው ታዲያ መጽሐፉ አርብ የካዚ 4 ቀን 2015 ዓመተ ምህረት ከቀኑ 10 ሰዓት በጊዮን ሆቴል ግሮቭ ጋርደን መናፈሻ ይመረቃል ዶክተር ዳዲሞሳይሌ ሳይሌ አንጋፋው ጋዜጠኛ መለስካቸው አማሃና የስነ ጽሁፍ መምህርና ገጣሚው ዶክተር በድሉ አግጅራ በመድረኩ ላይ ይሰየማሉ በሰባዊ መብት ተግላቸው የሚታወቁት አቶ ያሬድ ኃይለማርያም በልዩ ቀን የተገኝታችሁ የመጽሐፍ የምረቃ ታዳሚ ሆኑ ሲሉ ወዳጆቻቸው ለመገናኛ ብዙሃንና የሀሳባዊ መብት ጉዳይ ጉዳይ ሁሉ የአክብሮት ግብዣቸውን ልከዋል ጊዮን ሆቴል ጋርደን አይቀርም ፈደር 25 የሴቶችና ህጻናት መብት ጥበቃና ማህበራዊ ተሀድሶ ማዕከል ዛሬ በይፋ ተመሰረተ በሴቶችና ህጻናት መብቶች ላይ መሰረቱን አድርጎ ለመስራት የተቋቋመው ፈደር 25 የሴቶችና ህጻናት መብት ጥበቃና የማህበራዊ ተሀድሶ ማዕከል በዛሬ ዕለት በይፋ ምስረታውን አውጇል የማዕከሉ የቦርድ ሰብሳቢ ጋዜጠኛ ማዕዛ መሐመድ ምስረታውን በተመለከተ በዋቢ ሸበሌ ሆቴል በተካሄደው ጋዜጣዊ መግለጫ ላይ ስለ ማዕከሉ ምስረታ ማብራሪያ ሰጥታለች በማብራሪያዋም ህዳር 25 የተሰኘው የሴቶችና ህጻናት ለማጥፋት መብት ጥበቃና የማህበራዊ ተሃድሶ ማዕከል የተመሰረተው ከ ዓመት አመት በፊት ዳር 25 ቀን ወቅቱ በነበረ ግጭት ምክንያት ከነበሩበት ደምቢዶሎ ዩኒቨርሲቲ ወደ ቤተሰቦቻቸው ሲሄዱ በመንገድ ላይ የታገቱ 17 ተማሪዎችን ለማሰብና ጉዳያቸውን ከዳር ለማድረስ እንዲሁም ተመሳሳይ ችግር እንዳይፈጸምና በተለያየ ምክንያት በሴቶችና ህጻናት ላይ የሚፈጸሙ ማህበራዊ ቀውሶችን ለመከላከልና የህግ ከለላ ለማድረግ የተቋቋመ መሆኑን ገልጻለች በብዙዎቻችን ሚሞሪ ውስጥ ቀኑ የሚታወሰው እንደምንም እንደ ነው እንደ ዳራ ያዘጠኝ እንኳን አይደለም ግን በብዙ ወላጆች ሰዎች ደግሞ ቤተሰቦች ደግሞ የማይረሳና ጠባሳ ጥሎ ያለፈ ቀን ነው ታስታውሱ ከሆነ የዛሬ ሶስት አመት ከደም ዩኒቨርሲቲ ወደ ቤተሰቦቻቸው አካባቢ ላይ በነበረው አለመግባባት አ አካባቢው ላይ ብቻ ሳይሆን እንደ ሀገር በነበረው ግጭትና ችግር ምክንያት ወደ ቤተሰቦቻቸው ሲመለሱ የነበሩ 17 የአማራ ክልል ተማሪዎች ታግተው ደብዛቸው የጠፋበት ቀን ነበረ መታገታቸውን የሰማንበት ቀን ነበር በዛን ቀን እንግዲህ ብዙዎቻችን አስደንግጦናል በዛ አካባቢ ደግሞ በሀገር አቀፍም በአለም አቀፍም ደረጃ ይመለከተናል የሚሉ ብዙ ሰዎች ጉዳያቸው አድርገውት የምታስታወሱት እንቅስቃሴዎች ሲደረጉ ነበር ከዛ ጊዜ በኋላ ግን ጋዜጠኞችም እኛም ሆንን ሰብዊ መብት ተሟጋቾችም ሌሎች ሰዎችም ማድረግ የቻሉትና የሚችሉትን ያህል ወይም ደግሞ ጉዳዩ ጉዳዩ ነው ባሉት ደረጃ ተንቀሳቅሰውበት ነበር ከዛ በኋላ ተረስቷል እንደገና በመንግስት የነበረውን ነገር የምታስታውሱት ነው ከዛ የዘለለ ነገር አልሆነም ያልተረሳውና እስካሁንም ድረስ ጉዳያቸው የሆነው እና አጀንዳቸው የሆኑ ሰዎች ግን ቤተሰቦቻቸው ናቸው ቤተሰቦቻቸው እስካሁን ድረስ ልጆቻቸውን በርበር እያዩ ይጠብቃሉ ይሄ ጉዳይ የ17 ተማሪዎች ጉዳይ ብቻ ስለሆነ ወይም ደግሞ እንደው እንደ ድንገት አጀንዳ ሆኖ ስለተገኘ ሳይሆን ነገ በልጆቻችን ቢሆንስ ነገ በልጆቻችን ቢሆንስ ብቻ ሳይሆን አሁንም ከዛ በኋላ የእገታ ጉዳይ አዲስ አበባ ላይም ኢትዮጵያ ውስጥ እንዳጠቃለ መስማት በዚህ ጉዳይ ላይ ሰዎች ታግተው ነበር ገንዘብ አምጡ መባል በቅርብ ጊዜ እንኳን የምታስታውሱ ልጅ በእገታ ምክንያት ገንዘብ አምጡ ተብሎ ቤተሰቦቻቸው አይከፈሉም የተገደለ ልጅ እንዳለ ተመሳሳይ በዩኒቨርሲቲዎችም ሌሎች ተማሪዎች ታግተው እንደነበረ የምናስታውሰው ነው የየሰሞኑ አጀንዳ ሆኖ መቅረት የለበትም ይሄ ጉዳይ ጉዳያችን ሆኖ እንደ አንድ አደረጃጀት እንደ አንድ ተቋም የነሱንም ጉዳይ ከዳር ለማድረስ እንደገና ደግሞ በህግ መጠየቅ እስካለበት ድረስ መጠየቅ እንዳለበት እንደገናም ደግሞ ይሄ ጉዳይ እንዳይፈጸም እንዴት መከላከል ይቻላል ተገቢ ከለላ እንዴት ማግኘት ይቻላል ከግለሰቦች ወጥቶ በተቋም ደረጃ በአደረጃጀት ደረጃ ቢሰራበት ትውልድን ማዳን ይቻላል ከህገታ ብቻ ሳይሆን ሌሎች በሴቶችና በህፃናት ላይ በሚደርሱ ማህበራዊ ቀውሶች በየትኛውም በጦርነትና በተለያዩ በሚደርሱ ማህበራዊ ቀውሶች ምክንያት ህፃናትና ሴቶች ናቸው የመጀመሪያ ተጠቂዎች እንዳይደርስባቸው የህግ ከለላ እንዲያገኙ ማድረግ ከደረሰ በኋላ ደግሞ ሪሃብሊቴሽን የሚያገኙበትን ከተለያዩ አደረጃጀቶች ጋር ሆኖ ለመስራት ራስን እንደ ድርጅት ሆኖ ማግኘት ራስን እንደ ተቋም ሆኖ ማግኘት ለእነዚህ ልጆች መጨረሻቸው እስኪሚገኝ ድረስ መጨረሻቸው እስከሚታወቅ ድረስ መታገያ መድረግ ከተገኘም በኋላ ደግሞ ውጤቱ መልካም የሚሆን መጥፎ በእነዚህ ልጆች መታሰቢያነት በእነዚህ ልጆች ስም የተከፈተእና የተቋቋመ አንድ ድርጅት ካለ ከዚህ በኋላ ለሌሎች ከለላ የሚሆን አደጋው ስለወደቁ ደግሞ ሪሃብ የሚገኝበት ትልቅ መድረክ ወይም ትልቅ አደረጃጀት እንዲሆን በማሰብ ነው እና ይሄንን ያቋቋም ነው በተመሳሳይ የድርጅቱ ፕሮግራም ኦፊሰር አቶ ገደፋው የማዕከሉን ምስረታ ማብሰሪያ መግለጫ በንባብ አቅርበዋል በመግለጫውም የማዕከሉን አላማዎች በሰፊው አብራርተዋል አላማዎቹ አንደኛ የነዚህ ተማሪዎች መጨረሻ እስኪታወቅ ድረስ አስፈላጊውን ትግል ማድረግ ሁለተኛ በዚህ ማህበራዊ ፖለቲካዊ ስለልቦናዊ ና ኢኮኖሚያዊ መስቅልቅል ባሉ የሀገራችን ሁኔታ ውስጥ ማለት ነው የጉዳቱ ሰለባዎች በተለይ ሴቶችና ህጻናት ስለሆኑ ይህንን ማህበራዊ ኢኮኖሚያዊ እና ስነልቦናዊ ድጋፍ እንዲያገኙ ማስቻል ነው ተጎጆዎች ተገቢ የህግ አገልግሎት እንዲያገኙ አጥፊዎች ለህግ እንዲቀርቡና ተጎጆዎችም ለጉዳያቸው ተገቢ ካሳ እንዲሰጣቸውና የዘላቂ የህግ አገልግሎት እንዲያገኙ ማስቻል ነው ሌላው ደግሞ የከፋ ጉዳት የደረሰባቸው ህጻናትና ሴቶች የማገገሚያ ማህበራዊ ታድሶ ማዕከል በማቋቋም የትምህርት የስራ ድል ፈጠራና የህይወት ስልጠና በመስጠት እንደ ቀድሞ አምራች ዜጋ እንዲሆኑና ህይወታቸውን በተሻለ መንገድ በዘላቂ እንዲመሩ ማስቻል ነው ማዕከሉ በኢፌድሪ የሲቪል ማህበረሰብ ድርጅቶች ባለስልጣን መዝገብ ቁጥር 5910 ተመዝግቦና ፍቃድ ተሰጥቶት በሀገር በቀል ድርጅት እንዲንቀሳቀስ ህዳር 29 ቀን 2015 ዓ.ም ህረት ፍቃድ ተሰጥቷል ተመልካቾቻችን ህዳር 25 የሴቶችና ህጻናት መብት ጥበቃና የማህበረሰብ ተሐድሶ ማዕከል የሰጠውን ጋዜጣዊ መግለጫ ሙሉውን በሩሃ ቲቪ የካሜራችን ፕሮግራም ላይ ያገኙታል ህገወጥ ቡድን በጭሮ ደብረ ምህረት ቅዱስ ሚካኤል ቤተክርስቲያን ላይ ወረራ መፈጸሙ ተሰማ ህገወጡ ተሿሚ ቡድን በምዕራብ ሀረርጌ ሀገረ ስብከት ጭሮ ከተማ በሚገኘው የጭሮ ደብረ ምህረት ቅዱስ ሚካኤል ቤተክርስቲያን ላይ ወረራ መፈጸሙ ተሰምቷል የህገወጡ ቡድን ተሳታፊዎች በዛሬው ዕለት ጠዋት ላይ የወረዳው ሚልሻ አጅቧቸው የመቃኛ ቤተክርስቲያኑ በር በመስበር መግባታቸውን ተዋህዶ ሚዲያ ማዕከል ዘግቧል በትላንትናው ዕለት የአካባቢው ምእመን ህገወጡ ቡድን ወረራ ሊፈጽም መሆኑን ተረድተው ቤተክርስቲያኑን ሲጠብቁ በመዋላቸው ላይሳካል ለት ያልቻለው ቡድን በዛሬው ዕለት ምእመናን ወደ ስራቸው መሰማራታቸውን ተገናድርጎ መውረሩም ተጠቅሷል በተጨማሪም አንድራስ የተባለ ኦርቶዶክሳዊ ወጣት መታሰሩም ተነግሯል ህገ ወጡ ቡድን ከዚህ ቀደም የሀገረ ስብከቱን መንበረ ጵጵስናን ጨምሮ ተሽከርካሪዎችና ንብረቶችን መውሰዱን መዘገባችን ይታወሳል በተመሳሳይ ይህ ህገ ቡድን ከቀናት በፊት በምስራቅ ወለጋ ሀገረ ስብከት በሚገኘው የነቀምቴ ገነተ ብርሃን ቅዱስ ገብርኤል ቤተ ክርስቲያን ላይ ወረራ መፈጸሙንና የደብሩ አስተዳዳሪ አባ ወልደ ገብርኤል በቀለ ለህገ ወጡ ቡድን ድጋፍ እየሰጡ በሚገኙ የጸጥታ ኃይሎች መታሰራቸውን ዘግበን ነበር የአዲስ አበባ ዩኒቨርሲቲ ሰባት ቢሮዎች የሰነድ ስርቆት ተፈጽሞባቸዋል ተባለ በአዲስ አበባ ዩኒቨርሲቲ የሚገኙ የፕሬዝዳንቱን ጨምሮ ሰባት ቢሮዎች የሰነድ ስርቆት እንደተፈጸመባቸው አረጋግጫለሁ ስትል አዲስ ማለዳ ዘግባለች ስርቆቱ የተፈጸመው በሳለፍ ነው ሐሙስ የካቲት 16 ቀን 2015 ዓ.ም ሌሊት ላይ ሲሆን በተፈጸመው ስርቆት ከቢሮው ውስጥ የተለያዩ ሰነዶች ተለይተው መወሰዳቸው ተሰምቷል የሰነድ ስርቆቱ የተፈጸመው ባልታወቁ አካላት ነው የተባለ ሲሆን በረና መስኮቶችን በመስበር ስርቆት ፈጽመዋል። የተባሉ ዘራፊዎች ከሰነድ ውጭ ሌሎች ውድ የሚባሉ እቃዎችን አለመውሰዳቸው ተሰምቷል ዘረፋው በተፈጸመባቸው ቢሮ ውስጥ የሚገኙ ዘመናዊ ላፕቶፕ ና ኮምፒውተሮች እንዳልተወሰዱም ተጠቁሟል ይሁን እንጂ ምን አይነት ሰነዶች እንደተወሰዱ በዝርዝር ማወቅ አልተቻለም ስርቆቱ ከተፈጸመባቸው ሰባት ክፍሎች ውስጥ የፕሬዚዳንቱ የመረጃ ክፍል የአካዳሚክ ዳይሬክተር ጉዳዮች ቢሮ የአካዳሚክ ጉዳዮች ኤክስፐርት ቢሮ የትራንስፖርት ና ቬክል ቢሮ የምርመራ የሽግግር ቴክኖሎጂ ቢሮ እና የቅድመ ምረቃ ዳይሬክተር ቢሮ እንደሚገኙ በት ለማወቅ ተችሏል ዘረፋው የተካሄደባቸው ሁሉም ቢሮዎች የፕሮሞሽን ኮሚቴ አባል ናቸውም ተብሏል በተፈጸመው ዘረፋ ከአምስት ያላነሱ የዩኒቨርሲቲው ጥበቃዎች በፖሊስ መታሰራቸውም ተገልጿል የአዲስ አበባ ፖሊስም ጉዳዩን እየመረመረ እንደሆነ ለማወቅ ተችሏል የአዲስ አበባ ዩኒቨርሲቲ ፕሬዝዳንት ፕሮፌሰር ጣሰወል ወልደሃና ተፈጽሟል ስለተባለው ዘረፋ ከሚዲያው ለቀረበላቸው ጥያቄ ምንም የተፈጸመ ስርቆት የለም ማለታቸውም ተሰምቷል በኢትዮጵያ ሰብዊ እርዳታ ለማቅረብ አራት ቢሊዮን ዶላር እንደሚያስፈልግ ተመድ ገለጸ የተባበሩት መንግስታት የሰብዊ እርዳታ ማስተባበሪያ ጽፈት ቤት ኦቻ በግጭትና በአየር ንብረት ለውጥ ምክንያት እርዳታ ጠባቂ ለሆኑ ኢትዮጵያውያን ድጋፍ ለማድረግ ወደ አራት ቢሊዮን ዶላር ያስፈልጋል ብሏል ጽፈት ቤቱ በአውሮፓውያኑ ሁለት ሺ ሀያ ሁለት በሚሊዮን የሚቆጠሩ ኢትዮጵያውያን በተፈጥሯዊ አደጋዎችና በግጭት ምክንያት አስቸኳይ ሰብዊ እርዳታ ጠባቂ ሆነዋል ሲል አስታውቋል ኦቻ ለዚህ የአውሮፓውያን አመት ባወጣው የኢት። ኢትዮጵያ ሰብዊ እርዳታ እቅድ በመላው አገሪቱ ለሚገኙ ከ20 ሚሊዮን በላይ ለሚሆኑ ዜጎች ድጋፍ ለማቅረብ 99 ቢሊዮን ዶላር እንደሚያስፈልግ ገልጿል አስቸኳይ እርዳታ ከሚያስፈልጋቸው ዜጎች መካከል 4.6 ሚሊዮን የሚሆኑት የአገር ውስጥ ተፈናቃዮች መሆናቸውም ተመላክቷል ለአየር ንብረት ለውጥ ከፍተኛ ተጋላጭ ከሆኑ ቀዳሚ አገራት መካከል አንዷ በሆነችው ኢትዮጵያ በአምስት ተከታታይ የዝናብ ወቅቶች በቂ ዝናብ ባለመጣሉ ከፍተኛ ድርቅ በአንዳንድ የአገሪቱ ክፍሎች መከሰቱንም ድርጅቱ አስታውሷል የኢትዮጵያ ሰባዊ እርዳታ እቅድ ድርቅ በተከሰተባቸው አካባቢዎች የተረጂዎች ቁጥር 13 ሚሊዮን እንደሚሆን ግምቱን አስቀምጧል ድርቁ በምስራቅና በደቡባዊ የአገሪቱ ክፍሎች በሚገኙ አርብቶ እና ከፊል አርብቶ አደሮች ላይ የምግብ ዋስትናና እጥረት እንዲሁም የውሃ አቅርቦት ችግር ከማስከተሉም በላይ የበሽታ ወረርሽኝ የማስከተል አጋጣሚን ከፍ የሚያደርግ የጤና ስጋት መደቀኑ ተገልጿል ኦቻ በተለይ በኦሮሚያ ክልል የሚስተዋለው ግጭት ለሰባዊ እርዳታ አቅርቦት ችግር ከመሆኑን ባሻገር ቀያቸውን ጥለው ለሚሰደዱ ሰ ሰዎች ምክንያት ሆኗል ብሏል። የተባበሩት መንግስታት የሰብዊ እርዳታ ማስተባበሪያ ጽፈት ቤት በተያዘው የአውሮፓውያኑ አመት የሰብዊ እርዳታ አቅርቦቱ በሶስት መሰረታዊ ጉዳዮች እንደሚያተኩሩ ገልጿል እነዚህም አስቸኳይ ህይወት አድን ስራዎችን ማከናወን ደህንነቱ የተጠበቀና ሁሉን አቀፍ የሆነ መሰረታዊ አገልግሎቶችን ማቅረብ እንዲሁም ጉዳት የደረሰበት የማህበረሰብ ክፍል ከጉዳቱ እንዲያገግምና ችግሮችን መቋቋም እንዲችል ማስቻል ነው ብለዋል በኢትዮጵያ ያለው የሰብአዊ እርዳታ ፍላጎት እጅግ ከፍተኛ ነው ያለው ጽፈት ቤቱ ተፈጥሮዊ አደጋዎች እና ግጭቶች በአገሪቱ ካለው ደካማ ማህበራዊ አገልግሎት ጋር ተደማምሮ ችግሩን አስከፊ እንዳደረገው አመልክቷል የትግራይ ክልልን ጊዜያዊ አስተዳደር ለማቋቋም በሚመክረው ስብሰባ ላይ እንዲሳተፉ የተጋበዙ ሶስት ተቃዋሚ ፓርቲዎች መቅረታቸው ተሰማ የትግራይ ክልልን ጊዜያዊ አስተዳደር ለማቋቋም በሚመክር ስብሰባ በክልሉ የሚንቀሳቀሱ የተቃዋሚ ፓርቲዎች ሳይገኙ መቅረታቸው ተሰምቷል ከዛሬ ረቡ የካቲት 22 ቀን 2015 ዓ.ም ምረት ጀምሮ እየተካሄደ በሚገኘው ስብሰባ ጥሪ ቢደረግላቸውም ሳይገኙ የቀሩት ፓርቲዎች የብሔራዊ ባይቶና አባይ ትግራይ ታልሳይ ወያኔ ትግራይና ውድብ ነጻነት ትግራይ ናቸው በትግራይ ክልል አዲስ ይመሰረታል ለተባለው ጊዜያዊ አስተዳደር የተቋቋመው አስተባባሪ ኮሚቴ በሌተናል ጀነራል ታደሰ ወረደ የሚመራ ሲሆን ስለ ጉዳዩ ለክልሉ ጋዜጠኞች በተሰጠው መግለጫም ጊዜያዊ መንግስቱ የሚተዳደርበትን ሰነድ የማዘጋጀቱ ስራ እየተገባደደ መሆኑን አስታውቁ ነበር ይህንኑ ተከትሎ በዛሬው ዕለት በትግራይ ክልል ስለ ጊዜያዊ የሽግግር መንግስቱ ይመክራል የተባለ ስብሰባ የተከፈተ ሲሆን እስከ ነገ ሐሙስ የሚቆይ ነው ተብሏል ህውሀት የሚቆጣጠራቸው የክልሉ መገናኛ ብዙሀን በስብሰባው የፖለቲካ ፓርቲዎች የህወሀት ሰራዊት አባላት የሃይማኖት መሪዎች እንዲሁም የተለያዩ አደረጃጀቶች ና የህብረተሰብ ክፍሎች ተሳታፊ መሆናቸውን ዘግበዋል ሆኖም የተገኙት የፖለቲካ ፓርቲዎች የትኞቹ እንደሆኑ የጠቀሱት ነገር የለም በዛሬው ስብሰባ ላይ ሳይገኙ የቀሩት ሶስቱ የትግራይ ክልል ፓርቲዎች ከአስር ቀናት በፊት በጋራ በሰጡት መግለጫ በክልሉ ይመሰረታል ከተባለው የሽግግር መንግስት ምስረታ ራሳቸውን ማግለላቸውን አሳውቀው ነበር ፓርቲዎቹ ከሂደቱ እራሳቸውን ያገለሉት በኮሚቴው ላይ ገለልተኝነትና የአሳታፊነት ጥያቄ በማንሳት ነው ወቅቱ በተሰጠው መግለጫ አንደኛው ተናጋሪ የነበሩት የባይቶና ፓርቲ ሊቀመንበር ዶክተር ጸጋዘ አብካሱ ኮሚቴውን ህውሀት አቋቁሙታል ብለው እንደሚያምኑ ገልጸው ይህም በፕሪቶሪያ ከተደረገው ግጭትን በዘላቂነት የማቆም ስምምነት መሰረት ተቀባይነት የለውም ብለው ነበር በኮሚቴው ምስረታ ዙሪያ ከተቃዋሚዎች ቅሪታ የቀረበበት ህውሀት ስለ ጉዳዩ እስካሁን ድረስ በይፋ ያለው ነገር ባይኖርም በትግራይ ክልል ከሚቋቋመው ጊዜያዊ አስተዳደር አስቀድሞ በስልጣን መጋራት ዙሪያ ከመንግስት ጋር ለመደራደር መዘጋጀቱን በአመራሩ ጌታቸው ረዳበ በኩል አስታውቋል በፕሪቶሪያው ስምምነት የህወሀት ዋነኛ ተደራዳሪ የነበሩት አቶ ጌታቸው ረዳ ለመገናኛ ብዙሀን እንደተናገሩት ከፌዴራል መንግስቱ ጋር ከስምምነት ላይ ሳይደረስ ምንም ማድረግ እንደማይቻል በመጠቆም ለመደራደር እየተዘጋጀን ነው ብለዋል አቶ ጌታቸው በእነርሱ በኩል ይህ አቋም ቢያዝም የፌዴራል መንግስት ግን እየተዘጋጀ ይሁን ወይም አይሁን አላረጋገጥኩም ብለዋል በመንግስትና ህወሀት የፕሪቶሪያ ስምምነት ላይ በምርጫ ቦርድ በኩል ምርጫ ተደርጎ የትግራይ ክልል የህዝብ ተወካዮችና የፌዴሬሽን ምክር ቤት ተወካዮች እስከ እስከሚመሰረት ድረስ ጊዜያዊ አስተዳደር እንደሚቋቋም ሰፍረዋል ዛሬ በትግራይ ክልል እየተካሄደ በሚገኘው ስለ ሽግግር መንግስት በሚመክረው ስብሰባ ከሶስቱ የተቃዋሚ ፓርቲ አመራሮች በተጨማሪም የህወሀትን ጦር ይመሩት የነበሩት ጀነራል ጻድቃን ገብረትንሳይ እንዳልተገኙ ታውቋል የባልድራስ ምክትል ፕሬዝዳንት ለምርጫ ቦርድ ደብዳቤ አስገቡ የባልድራስ ለእውነተኛ ዲሞክራሲ ፓርቲ ምክትል ፕሬዝዳንት አማሃ ዳኛው በፓርቲው ላይ እየተካሄደ ያለውን ጫና በሚመለከት ምርጫ ቦርድ ከሚመለከተው አካል ጋር በመነጋገር እንዲያስቆም በደብዳቤ ጠይቀዋል ፓርቲው ይህንን ደብዳቤ በማህበራዊ ትስስር ገጹ ከማጋራቱ ከሰዓታት በፊት ጽፈት ቤቱ በመንግስት ጸጥታ ኃይሎች ከበባ እንደተደረገበትና የፓርቲውንም ምክትል ፕሬዝዳንት ጨምሮ ሌሎች የፓርቲው ሰራተኞች ገብተው ስራ መስራት እንዳይችሉ መደረጋቸውን አሳውቆ ነበር ሆኑም የጽህፈት ቤት ከበባውን የፓርቲው የስራ አስፈጻሚ አቶ ስንታዮ ቸኩልን እስር የፓርቲው የጠቅላላ ጉባኤ አባላትን እስር እንዲሁም በሌሎች የጠቅላላ ጉባኤ አባላት ላይ እየተደረገ ያለውን ጫና በመጥቀስ በመጪው እሁድ የሚያደርገውን የፓርቲው አንደኛ መደበኛ ጉባኤ መንግስት ለማሰናከል የሚያካሄደውን መንገድ ምርጫ ቦርድ ከሚመለከታቸው አካላት ጋር በመሆን እንዲያስቆም ፓርቲው በደብዳቤ ጠይቋል ጽፈት ቤቱ በጸጥታ ኃይሎች በመከበቡ ደብዳቤው ላይ ማህተም ማድረግ እንዳልተቻለም ያስታወቀው ፓርቲው ስለዚህም በምክትል ፕሬዝዳንቱ ፊርማ ብቻ ደብዳቤው ሊገባ ችሏል ብሏል። ምርጫ ቦርድም ደብዳቤውን መቀበሉን በፊርማ በማረጋገጥ ተረክቧል ሲል አስታውቋል። ሰሞኑን በነገው ዕለት ከሚከበረው የአዱአ አይደል ባል ጋር በተያያዘ የባል ድራስ ዲሞክራሲ ፓርቲ አባላትን ጨምሮ በርካታ የአዲስ አበባ ወጣቶች እየታሰሩ ይገኛሉ። የአማራና የኦሮሚያ ክልል ከፍተኛ አመራሮች በአገራዊና ክልላዊ ጉዳዮች ላይ ውይይት ማድረጋቸውን ገለጹ የአማራና የኦሮሚያ ክልል መንግስት ከፍተኛ አመራሮች በአገራዊና ክልላዊ ጉዳዮች ላይ በትላንትናው እለት ውይይት እያደረጉ እንደነበር መዘገባችን ይታወሳል ታዲያ የሁለቱ ክልሎች ከፍተኛ ባለስልጣናት ውይይት ማድረጋቸውን የየክልሎቹ የመንግስት ኮሚኒኬሽን ቢሮ ሀላፊዎች በጋራ በሰጡት መግለጫ አረጋግጠዋል የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ሀላፊ ግዛቸው ሙሉነ ውይይቱ ከፍተ ከፍተኛ አመራሮች የተሳተፉበትና መልካም የልማትና የትብብር ተሞክሮዎችን በጋራ በማስቀጠል ፈተናዎችና ችግሮችን በዘላቂነት ለመፍታት ውጤታማ ውይይት የተደረገበት ነው ብለዋል የኦሮሚያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ አቶ ሀይሉ አዱኛ በበኩላቸው በሁለቱ ክልሎች መካከል እየተሰሩ የሚገኙ የመልካም አስተዳደር የልማትና መሰል ማህበራዊ ፖለቲካዊና ኢኮኖሚያዊ ግንኙነቶችን ለማጠናከር በሚያስችል መልኩ ተወያይተናል ሲሉ ገልጸዋል መግለጫው ውይይቱ በአመራሩ ብቻ የሚወሰን ተወሳን እንዳልሆነ ጠቅሶ፣ በቀጣይም በመሁራንና በአገር ሽማግሌዎች እንዲሁም በሌሎች ባለድርሻ አካላት ተሳታፊነት በየደረጃው እንደሚካሄድ ተነግሯል የአማራና የኦሮሚያ ክልል ባለስልጣናት ከሰሞኑ ሲያወጣቸው በነበሩ መግለጫዎች እርስ በርስ ይካሰሱ እንደነበር ይታወቃል कैपिटाचिन यकाति 26 897 jamlo poq artistut betagnyubat la mekidonya 1 milyard dorats intabas መቄዶንያ የበጎ አድራጎት ማኅበር ምንም ጧሪና ደጋፊ የሌላቸውን ከ7500 በላይ የሆኑ ወገኖቻችንን እየረዳ ይገኛል የተወደዳችሁ መቄዶንያ ከ22 ቢሊዮን ብር በላይ የሚያወጣ ህንፃ እየገነባ ነው መስኮትና በር ግን የለው መስኮትና በር ሳይኖር ሰው ለማስገባት መሞከር አረጋውያኑና የአይምሮ ህሙማኑን ለብርድመ ማጋለጥ ነው የሚሆነው ስለዚህ አንድ መስኮትና አንድ በር እየገዛን ህንፃውን በሙሉ በበርና በመስኮት እንሸፍናለን አንድ ሚሊዮን ዶላር ለመሰብሰብ እንደ እግዚአብሔር ፍቃድ የካቲት 26 ከቀኑ 9 ሰዓት ጀምሮ በዶንኪቲው እንገናኝ ክብራትና ክብራን በ8161 ላይ ኦኬ ብለው በመላክ በቀን አንድ ብር ለመቄዶንያን መርዳት ትችላላችሁ ታላቁን የደግነት ተምሳሌት መቆዶኒያን ደግፉ በ81 61 ቴክስት በማድረግእና መቄዶንያን በመርዳት ኪሰወትን ያስፋርኩ ህሊናዎትን ያርኩ ጓደኞችወትን በበጎ ስራ ይማርኩ በመቄዶንያ ግቢ ውስጥ በሚገኘው አዳራሽ ሰርኮትን ማድረግ ይችላሉ ኒካ ክርስትና ቀለበት ሙታመትና ልዩ ልዩ ዝግጅቶች ስታዘጋጁ በመቄዶኒያ አዳራሽ እንድታዘጋጁ አዳራሽ እንላለን። አመልካቾቻችን የሰአቱ የሮሃ ቲቪ ዜናዎቻችን እየተከታተላችኋቸውን ይመስሉ ነበር አብራችሁን ስለነበራችሁ ከልብ እናመሰግናለን ሰላም